سلام ጤና ይስጥልን በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የካቲት 6 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በጎንደር የሚገኙ የሁመራና የማይካድራ ተፈናቃዮች ተቃውሞ አሰምተዋል። ለረሃብ አደጋ የተጋለጡ ተፈናቃዮች ወይ ወደ ቀያችን መልሱን ወይ ደግሞ እርዳታ ስጡን ብለዋል። የህዋትና የብልጽግና የቃላት ጦርነት ቀጥሏል። ህዋትና ፋኖ ተጣምሯል ብለው የሚያምኑት የብልጽግና አለቃ ግራ ተጋብቷል። ያቢ ማደንዘዣ የተባለውን ሀገራዊ ምክክር ኮሚሽን ነጇርና ኦነግም ተቃውሟል። ውጤት እንደማያመጣ መግለጻቸው ተሰምቷል። በአማራ ግዛት ጦርነቱ ቀጥሏል። ተመስገን ጥሩነህን ለማጀብ ወደ ባህር ዳር ሲጓዝ የነበረው ኃይል በፋኖ ድባቅ ተመቷል። በጉዳዩ ላይ የፋኖ አመራሮችን አነጋግረናል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ የነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። በጎንደር የሚገኙ የሁመራና የማይካድራ ተፈናቃዮች እርዳታ እንዳይሰጣቸው መወሰኑን ተቃወመ። ከሁመራና ማይካድራ አካባቢዎች ተፈናቅለው በማዕከላዊ ጎንደር ዞን ቀበሮ ሜዳ የተፈናቃዮች ጣቢያ የሚገኙ ተፈናቃዮች ወደ አካባቢያችሁ ካልተመለሳችሁ እርዳታ አይሰጣችሁም ተብለናል ሲሉ ቅሬታ አቅርበዋል። ተፈናቃዮች እርዳታ ከተቋረጠባቸው አራተኛ ወራቸውንም እንዳያዙም ጎንደር ከተማ የሚገኘው የተፈናቃዮች ማስተባበሪያ ጽህፈት ቤት በበኩሉ ከጥቅምት 2016 ዓ.ም ጀምሮ እርዳታ እንዲቋረጥ ከክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን ደብዳቤ ደርሶኛል ያለ ቢሆንም የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን ደግሞ እርዳታ አልተቋረጠም ሲል የተለመደውን ማደናገር አቀጥሎበታል። የ2013 የህወሓትን ጦርነት ተከትሎ ከሁመራና ማይካድራ አካባቢዎችና ከሌሎች የቀድሞ የትግራይ ክልል ወረዳዎች የተፈናቀሉ ነዋሪዎች በማዕከላዊ ጎንደር ቀበሮ ሜዳ በመጠለያ ጣቢያ ይገኛሉ። ከተፈናቃዮች መካከል በተለይም ከሁመራና ማይካድራ የተሰደዱ ተፈናቃዮች ወደ አካባቢያችሁ ካልተመለሱ ለሳችሁ እርዳታ አታገኙም በመባላችን በችግር ላይ እንገኛለን ሲሉ ለዶቼ ቬለ ተናግሯል። የተፈናቃይነት መታወቂያ ተሰጥቶን ከጥቅምት 2013 ዓ.ም ጀምሮ እስከ ጥቅምት 2016 ድረስ እንረዳ ቆይተናል። የጥቅምት 2016 እርዳታ ሲመጣ ግን ወደ አካባቢያችሁ ሂዱ እርዳታ አይሰጣችሁም ተብለናል። አሁን ወደ ቦታችን አልወሰዱን ወይ እርዳታ አልሰጡን ተቸግረናል ሲሉ ተፈናቃዮቹ ሁኔታውን አስረድተዋል። የክልሉ መንግስት ወደ አካባቢው እንዲመለሱ ያደረገው ዝግጅት እንደሌለ የሚናገሩት ተፈናቃዮቹ ይባል ተመቻቸ በት ሁኔታ እርዳታ ማቋረጥ ተገቢ አይደለም ብሏል። በጎንደር ከተማ አስተዳደር የተፈናቃዮች አስተባባሪ አቶ መላኩ ገብሬ ተጠይቀው የተጠቀሱት ተፈናቃዮች ወደ አካባቢያቸው እስካልተመለሱ ድረስ እርዳታ እንዳይሰጣቸው ደብዳቤ ደርሶኛል የሚል ምላሽ ሰጥቷል። የትራንስፖርት ሁኔታዎች ለምን አልተመቻቸ ይባልሆነበት ሁኔታ እርዳታ ለምን ተቋረጠ በሚል ሲጠየቁም የበጀት ችግር አለብን ብለዋል። ስለመመለሳቸው ማንም እንዳላናገራቸው ተፈናቃዮቹ የገለጹም ሲሆን አሁን እርዳታ በመቋረጡ ለረሃብ አደጋ ተጋልጠናልም ሲሉ የችግሩን አሳሳቢነት ተናግረዋል። ሁለት ዓመት በውጊያ ውስጥ የቆዩት የብልጽግናና ህዋት ወደ ለየለት የቃላት ጦርነት ውስጥ እየገቡ ነው። የህዋት ስራ አስፈጻሚና የትግራይ ጊዜያዊ መንግስት ፕሬዝዳንት አቶ ጌታቸው ረዳ ከሰሞኑ ከአብይ አህመድ ጋር ያደረጉትን ንግግር በሚመለከት አንድም ሳያስቀሩ ዘርግፈውታል። ደብረ ጽዮንም ጻድቃንም በተገኙበት በዚህ መድረክ ከተደረጉ ንግግሮች ይፋ ያወጡት የትግራይ ሰዎች አገሪቷን በውሸትና በሚስጥር መምራት የሚፈልጉትን አብይ አህመድን አስደንግጧል። ጌታቸው ረዳ ከአብይ ጋር እንደማንተማመንም ተነጋግረናል ብለዋል። ከትናንት በስቲያ በሰጡት መግለጫ አብይ ፋኖን ትረዳላችሁ ብሎናል፣ እኛ ግን ይህ ሐሰት ነው ስንል መልሰንለታል ሲሉ ተናግረዋል። አብይ አህመድ ታማኝ አገልጋዮቻቸውን ይዘው በተገኙበት በዚህ መድረክ ላይ ከህወሓት ሰዎች ከባድ ፈተና እንደገጠማቸው የአቶ ጌታቸው ረዳ መግለጫ ጠቁሟል። በመሆኑም ለሁለት ቀናት ታስቦ የነበረው ውይይት ያለ ስምምነት በአንድ ቀን ተጠናቋል። ታዲያ የአብይ ሁነኛ አሽከር መሆናቸው የሚነገርላቸው የኮሚኒኬሽን አገልግሎት ኃላፊው ለገሰ ቱሉ ያለቃቸውን አቋም እያንጸባረቁ ዛሬ ላይ ደርሰዋል። የአቶ ጌታቸው መግለጫ ተከትሎም በይፋዊ የፌስቡክ ገጻቸው ምን ያህል አለቃቸው እንደተበሳጩ የሚገልጽ ጽሁፍ አስፍረዋል። በጽሁፍም ምን እየተባለ እንደሆነ ግልጽ አይደለም፣ ከስራ ይልቅ በጎራ እየተቧደኑ ለውረት መነታረክ፣ በአቋም ሳይጸኑ እንደገና በሽምግልና እርቅ ማውረድ፣ አሁን ጨርሱ ስንል ሌላ ቀጠሮ፣ እንደገና ሌላ መድረክና መነታረክ ሲሉ ስድብ አዘል ጽሁፍ አስፍረዋል። ለገሰ ዘለፋቸውን ቀጥለው ይህም ይሁን ያው የስልሳዎቹ ፖለቲካ ነው እንበል፣ የጠየቅነውና የሚገባን ያልተሰጠን ከሌሎች ጋር ስለተመሳጠራችሁ ነው ተባልን የሚባለውን ወሬ ማን እንዲሰማላችሁ ነው? ሰው ሁሉ እውነት የሚለው የእናንተ ሀሳብ ብቻ ነው ይላሉ። የአሽሙረኛ ንግግራቸው ደግሞ በቀጥታ የሚመለከቱ አቶ ጌታቸው ረዳ በፊት ለፊት አብይ ከፋኖ ጋር ትሰራላችሁ ብሎናል ያሉትን ነው። የብልጽግናን መንደር ያንጫጫው ዋናው ጉዳይ ደግሞ ይህ ነው። ከመቀሌ መሰቦ ሲሚንቶ የተጫነ የከባድ መሳሪያ ተተኳሽ ወደ ባህር ዳር ሊገባ ሲል ያዝን ሲሉ የሰነበቱትና አብይ አህመድ የሰሜኖቹ ጥምረት ይፈጠር ይሆን የሚል ስጋት ውስጥ ከቷቸዋል። ለዚህም ነው በአፈቀላጤያቸው ለገሰ ቱሉ በኩል ይህን ምላሽ
ምላሽ ያሰጡት። ምናልባትም ወደፊት በመግለጫ የሚያጅቡት ይሆናል። ሰውየው ያክሉና ወይስ እኛ የቀረጽ ነው እንቶ ፈንቶ ሁሉንም ይቀበላል ከሚል እሳቤ ነው። መልካም መመሳጠሩ ባህሪ ነው ብንል እንኳ ከሚገባ በላይ እየተደረገ ያለውስ ምን ሊባል ነው ሲሉ ህወሓትና ፋኖ መመሳጠራቸውን እርግጠኛ ሆነው ይናገራሉ። እኛም ግምገማ አለን፣ ለእነዚህ ምስኪን እናቶች አስቡላቸው ሲሉም ሌላ ጦርነት ሊኖር እንደሚችል የሚጠቁም መልእክተኛ አስፍሯል። ምክንያቱም አብይ በእናቶች በህፃናት ስም ሌላውን ካስፈራሩ ጦርነት ሊከፍቱ ነው የሚል ሀሳብ በብዙዎች ዘንድ ይሰጣል። የአብይ ማደንዘዣ የሚባለውን የብሔራዊ ምክክር ኮሚሽን ኦፌኮና ኦነግ እንደሚቃወሙት ተነገረ። አብይ ስልጣናቸውን ለማስቀጠል ከነደፏቸው ስልቶች በኢትዮጵያ ሀገራዊ መግባባት እንዲኖር እንደሚፈልጉ በማስመሰል ለዓለም ለማሳየት በሚል እንዲቋቋም የፈቀዱት የብሔራዊ ምክክር የተባለ ስብስብ ዋናው ማዘናጊያ እንደሆነ ሲገለጽ ቆይቷል። ይህንን ኮሚሽን የብልጽግና ዋና ማደንዘዣ ሲሉ የጠሩት የአማራ የፖለቲካ ኃይሎች ትችት ማቅረባቸውን ተከትሎ የብልጽግና ሹመኞች አማራው እርቅና መግባባት አይፈልግም የሚል ስድብ ሲሰነዝሩ እንደነበርም ይታወሳል። ይሁን እንጂ ይህንን ማደናገሪያ የኦሮሚያ የፖለቲካ ኃይል የሚባሉት ኦፌኮና ኦነግም እንደማይቀበሉት ተሰምቷል። የብሔራዊ ምክክር ኮሚሽን የተባለው ስብስብም ኦነግና ኦፌኮ እስካሁን አብረውት እየሰሩ እንዳልሆነ ለሪፖርተር ተናግረዋል። ሂሩት ገብረስላሴ የተባሉት የኮሚሽኑ አመራር ከሪፖርተር ጋር ባደረጉት ቃለ ምልልስ ኮሚሽኑ በተደጋጋሚ ኦፌኮና ኦነግን ማነጋገሩንና ፓርቲዎች ግን የምክክር ሂደቱ ውጤታማ ይሆናል ብለው እንደማያምኑ መግለጻቸውን ጠቁመዋል። ቢሆንም ኮሚሽኑ ከሂደቱ ራሳቸውን ያገለሉ ተቃዋሚ ፓርቲዎች እንዲቀላቀሉት ጥረት እንደሚቀጥልም ኃላፊው ገልጿል። ኃላፊው አክለውም ታጣቂ ኃይሎችም አብረው ሊሰሩ ይችላሉ የሚል ተስፋ አለን ሲሉ ቢደመጡም እስካሁን ከማን ጋር እንደተነጋገሩ ግን ይፋ አላደረጉም። የምክክር ኮሚሽኑ እስካሁን ከትግራይ ክልል ጋር ምንም አይነት ንግግር እንዳላደረገ ከቀናት በፊት ሲገልጽ፣ በአማራና ኦሮሚያን በጦርነት ምክንያት በርካታ አካባቢዎችን ተደራሽ ማድረግ እንዳልቻለ ተናግሯል። በዚህ ሁኔታ ምን አይነት ሀገራዊ መግባባት ለመፍጠር እንደታሰበ ግራ ያጋባል የሚሉ የተለያዩ አካላትም የምክክር ኮሚሽኑ ላይ ተስፋ ማድረግ ራስን መሸወድ እንደሆነ ይገልጻሉ። ከሳምንታት በፊት በእስር ላይ የሚገኙ አማራ የፖለቲካ ኃይሎች በዚህ በሀገራዊ ምክክር ኮሚሽን ስም በአማራ ክልል ለመንቀሳቀስ ያሰቡ አካላትን የሚያስጠነቅቅ ደብዳቤ ከቂሊንጦ መላካቸው ይታወሳል። የብልጽግና መንግስት ያቋቋመው ሀገራዊ ምክክር ኮሚሽን ተብዬው በክልሉ ውስጥ ያለውን መሰረታዊ ችግሮች ለመረዳትና ለምክክሩ አስቻይ ሁኔታ መፍጠር በሚቻልበት ሁኔታ ምንም ፍንጭ ሳያሳይ የብልጽግናን የብቻ ፍላጎት ከማሳካት ውጪ ሌላ ተጨባጭ ለውጥ ሊያመጣ የሚችልበት ተነሳሽነትም ይሁን ፍላጎት የለውም ሲሉ ነበር የተቃወሙት። አማራን ወኪል አልባ አድርጎ የሚደረግ ሀገራዊ ምክክር ተቀባይነት የለውም ሲሉም በዚህ ጉዳይ ላይ በአገዛዙ በጥቅም ተታለውም ሆነ ሳይገባቸው የሚንቀሳቀሱ ማሟያ አካላት ከድርጊታቸው እንዲታቀቡ ማስጠንቀቂያ መስጠታቸው አይዘነጋም። ተመስገን ጥሩነህን ለማጀብ ወደ ባህር ዳር ሲጓዝ የነበረው ኃይል በጠናው መብረቅ ብርጌድ መመታቱን ብርጌዱ ለሮሃ ገለጸ። የጣናው መብረቅ ብርጌድ የህዝብ ግንኙነት ኃላፊ ዳዊት ሽፈራው በባህር ዳር ከተማና በከተማዋና አካባቢው ዙሪያ የሚንቀሳቀሰው ይህ የፋኖ ሰራዊት ለሰራው ጀብዱ ለሮሃ ማብራሪያ ሰጥቷል። ፋኖ ዳዊት ትናንት የካቲት 5 ተመስገን ጥሩነህን በተጨማሪነት ለማጀብ ከምዕራባዊ አቅጣጫ ወደ ባህር ዳር ሲጓዝ የነበረው ኃይል መሸንቲና ምዕራዊ መሀል ቀጠና ቆጥቁጥማ በሚባለው ጫካ የብርጌዱ ዘመቻ አባላት መሽገው በፈጸ የፈጸሙት የደፈጣ ጥቃት የአገዛዙ ጦር መመታቱን ገልጾልናል። በትናንትናው ዕለት ወይም ደግሞ የካቲት 5 2016 ዓ.ም የአገዛዙ ኃይል የደህንነት ቢሮ ኃላፊ የነበረውን ተመስገን ጥሩነህን የአሁኑ ምክትል ጠቅላይ ሚኒስትር ለማጀብ ከአዲስ አበባ ተነስቶ የመጣ ኃይል ነው። ይህ ኃይል ከአዲስ አበባ ተነስቶ እንደሚመጣና ባህር ዳር እንደሚገባ መረጃው ከደረሰን በኋላ የጣኑ መብረቅ ብርጌድ በዘመቻ መሪው አማካኝነት ከጠዋቱ 1 ሰዓት ጀምሮ ዝግጅቱን አጠናቀቀ። ከጠዋቱ 1 ሰዓት ላይ ያው በልዩ ስሙ በመሸንቲና በመራዊ መካከል ቆጥቆጥማ ከሚባለው ጎሳ ላይ ነው ጫካ ላይ ነው ደፈጣ ያዝ ነው። ደፈጣን እንደያዝን የብርሃኑ ጁላ ጦር ከመራዊ አቅጣጫ ወደ ባህር ዳር እየገሰገሰ መጣ። ይህን ጠላት ደፈጣ ከያዝንበት ቦታ እንደደረሰ ሙሉ በሙሉ ባይባልም፣ ምክንያቱም ጠላት አመጣጡ ዲሽካ ሞርተር ዙ ጠምዶ ስለመጣ ይህን ጠላት ሙሉ በሙሉ መመታት ችሏል። በዚህ ኦፕሬሽን አንድ ሰው ከ60-80 የአገዛዙ ጦር እስከ ወዲያኛው መሸኘታቸውንና በፋኖ በኩል ከአንድ ቀላል ቁስለኛ በስተቀር ምንም አይነት ጉዳት እንዳልደረሰ ፋኖ ዳዊት ነግሮናል። የጣናው መብረቅ ብርጌድ ስለማረካቸው መሳሪያዎችና ስለ ብርሃኑ ጁላ ኮማንዶዎች ሽንፈትም ኃላፊው አብራርተዋል። ወደ አስር የሚደርሱ የነፍጥ መሳሪያዎችን ማርከና ከዛም በተጨማሪ አንድ ሰው
እስከን ይወጡ አንድ የብራም ቪራቶር ይዘላል ከ60 እስከ 80 ሜትር ሬሳ ዛማሬት ላይ ወድቆ ነበር እንዲሁም ደግሞ ከምሽት ላይ ያን ሬሳ አንስቶ አልፎ ወደ ባህር ዳር በ3 መኪና ሬሳ ጭኖ እንደሄደ እዛ ያሉ መረጃዎች አድርሰውናል የጠላት እንግዲህ ዲስካ ተጠቅሟል ሞርተርም ተጠቅሟል ዙም ተጠቅሟል እኛ ግን ያው የአማራ ግን ጀግና ነው ፋኖ ጀግና ነው ያላንዳች መስዋዕትነት አንድ ብቻ ነው ቀላል ቁስለኛ አግለ ያለን እንጂ የጠላት ኃይል ምንም በእኛ ላይ ጉዳት አላደረሰም ምንም እንኳን ከበባድ መሳሪያዎችን ተጠቅሞ ዙ ቢተኩስ ሞርተር ቢተኩስ ዲስካ ቢተኩስ የጠላት ከባድ መሳሪያ ጫካውን መደብደብ ብቻ ነበር አማራጭ አድርጎ ሲንከሳከስ የነበረው በዚህ ላይ አንድ የተረዳነው ነገር አለ ይሄ ጦር ወይም የኢብራሂም ጁላ ጦር ምንም የፋኖ ስነልቦና ሊያቆመው የማይችል ስነልቦና አይደለም መዋጋት የማይችል ተራ ወታደር መሆኑንም ተረድተናል እንደሰማነው ይሄ ጦር ትልቅ የኮማንዶ ስብስብ እንደሆነም ሰምተናል ተመስገን ጥሩነህን ለማጀብ ነው የመጣ ግን ባህር ዳር ከተማ ከመግባቱ ባህር ዳር ከመድረሱ በቅርብ ርቀት ነው እንዲህ አድባት የተመጣው በዚህ አጋጣሚ ከጓዶቻችን ጋራ በዛ ባህር ዳር ያለውን ስብሰባ ለማክሸፍ እና ባህር ዳር ላይ እነሱ የኛ ግዛት ነው ብለው የፕሮፓጋንዳ ፖለቲካ ከመንዛታቸው በፊት በመነጋገር በገንዘብም አካባቢም ትልቅ የሆነ ባህር ዳርን የሚያውቅ የአገዛዙን ባለስልጣናትና ካድሬዎች የሚያውቅ የተኩስ ልውውጥም ሲደረግ ነበረ እኛም ተናበን በዚህኛው በኩል ትልቅ የሆነ ስራ ሰርተናል የማይቀርበት የስብሰባና የድጋፍ ማሰባሰቢያ ዝግጅት በጆርጂያ በአሜሪካን ጆርጂያ ታላቅ የስብሰባና የገንዘብ ማሰባሰቢያ መርሃ ግብር ተሰናድቷል። በስብሰባው ላይ የአማራ የትግል መንገድ በደንብ ውይይት ይደረግበታል። አዲሱ የፋኖ ማህበር ፕሬዝዳንት አቶ የዚያለም መስፍን ንግግር ያደርጋሉ። በተለያዩ ጉዳዮች ላይ ማብራሪያ ይሰጣሉ። ጋዜጠኛና የሰብአዊ መብት ተሟጋቿ ማዓዛ መሐመድ ወቅታዩን የአማራ ትግል በተመለከቱ ጉዳዮች ላይ ንግግር ታደርጋለች። ለሚነሱላት ጥያቄዎችም ምላሽ ትሰጣለች። በመድረኩ የገቢ ማሰባሰቢያ መርሃ ግብር ይካሄዳል። ፕሮግራሙን ያዘጋጀው የአማራ ማህበር በጆርጂያ ሲሆን Saturday, February 17, 2024, and 1 p.m. የሚቀርብበት ቀንና ሰዓት ነው። አድራሻ Ethiopian Community Association in Atlanta, 5616 Memorial Dr. Stone, Mountain GA, 30083 የመግቢያ ዋጋ $50 ብቻ ኑና በጋራ በአማራ ጉዳይ ላይ እንወያይ ድጋፍ የሚያስፈልጋቸውን እንደግፍ። ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።